ቅዱስ የሽዋስ ይባላል የአቡነ ጎርጎሪዮስ 7ኛ ክፍል ተማሪ ዛሬ በመናለሽ አዲስ ያገናኘን ጉዳይ በ13 ዓመቴ የጻፍኩት በ14 ዓመቴ ያስመረቁት የአውሮፕላን የበረራ ምስጢሮች የሚለው መጽሐፍ ለማየትና በሱ ላይ ሐሳብ ለማንሳት ስለዚህ መጽሐፍ ትንሽ ማብራሪያ ለመስጠት መጽሐፉ 12 ምዕራፍ አሉት 76 ገጽ አለው እና አውሮፕላን እንዴት በሰማይ ላይ ያን ሁላ ሰው ሊሆን ይችላል ወይም መቃ ሊሆን ይችላል ያንን ሁላ እንዴት ይዞ እንደሚቆይ በዋናነት ነው እና ሌሎች ደግሞ የአውሮፕላኖች ምስጢራዊ ሁኔታዎችም አሉ እንዴት መንቀሳቀስ እንደሚችልም ምናምን አይነቶች የሚያብራራበት መጽሐፍ ነው ከዚህ መጽሐፍ ላይ ዋና ሐሳብ አርጌ ማስበው አራቱ ኃይሎች የሚለው ምዕራፍ ነው። የሚያነሳው እንዴት አውሮፕላን በሰማይ ላይ እንደሚቆይ ነው። አውሮፕላን በሰማይ ላይ ለመቆየት አራት ኃይሎች ያስፈልጉታል ብሎ ይጀምራል። እነሱም thrust, lift, drag እና weight ወይም ገፊ ኃይል, አንሺ ኃይል, ጎታች ኃይልና ክብደት ማለት ነው። እነሱን የሚያብራራበት ክፍል ነው። ባጭሩ ለማብራራት thrust ማለት አውሮፕላን ወደፊት የሚሄድበት ኃይል ነው። እሱም የሚፈጠረው በሞተሮቹ አማካኝነት ነው። አንድም ሊሆን ይችላል ሁለትም ሶስትም አራትም ሊሆን ይችላል በሱ አማካኝነት አውሮፕላን ወደፊት የሚሄድበት ነው ሪአክሽን ፎርስ ተፈጥሮ ማለት ሊፍት ማለት በዋነኞቹ ሁለቱ ክንፎች የሚፈጠሩ ነው ከጎን ሲታዩ ኤር ፎይል የሚባል ግማሽ ክብ አይነት ቅርጽ ያለው አካል አለ ወጣ ወጣ ያሉ ማለት እነሱ በተረስተ አማካኝነት የመጣውን አየር ሲቀበሉ አቅጣጫውን ወደ ታች ያረጉታል ከዛ ሪአክሽን ይፈጠርና ወደ ላይ ይሄዳል ማለት ነው ከዛ አውሮፕላኑ እንዳለ ወደ ላይ ይነሳል ሊፍት ይፈጠራል ማለት ነው። ሌላኛው ድራግ ነው። ድራግ ወይም ጎታች ማለት በተፈጥሮ የምናገኘው ኃይል ነው። ከአየር ጋር መጋጨት ማለት ነው። አውሮፕላን ሲሄድ ከአየሩ ጋር እየተጋጨ ነው የሚሄደው። እየተጋጨ ማለት ደግሞ አየሩ ወደ ኋላ እየጎተተው ነው ማለት ነው። ያንን ኃይል ድራግ ወይም ጎታች እንለዋለን ማለት ነው። የመጨረሻው ደግሞ ክብደት ነው ወይም ዌይት። ክብደት ማለት አንድ አውሮፕላን ወደ ላይ ሲነሳ ተቃራኒው ነው ወደ ታች እንዲሄድ የሚያደርገው ማለት ነው። መሬት ላይም ቢሆን ክብደት ያጋጥማል ለዛ ነው በመጠነቁስ ሲባዛ በመሬት ስበት ምክንያት የሚፈጠር ነው እሱ የመጨረሻው ወይም አራተኛው ኃይል ነው እነዚህ በመጽሐፉ ላይ የተዋቀሩ ዋና ሐሳቦች ናቸው መጽሐፉ ሊናገር የፈለገው ማለት ነው ሌሎችም ሐሳብ ቢኖርም ይሄ ዋና ሐሳቡ ነው አራቱ ኃይሎች እንዳልኳችሁ ሲሆኑ አሁን በአካል ለማሳየት ነው የፈለኩት የመጀመሪያው ትረስት ነው ቀድም እንዳል ትረስት ማለት በሞተሮቹ አማካኝነት የሚፈጠር አካል ኃይል ነው። እሱ የሚፈጠረው አንዱ ሞተር ብንወስድ ከፊት ለፊቱ ፋን የሚባል ተሽከርካሪ አለ። ተሽከርካሪ አካል አለ አብዛኛው ጊዜ ወጫዊ ሲሽከረከር የምናገኘው ማለት ነው። ፋኑ ሲሽከረከር አየርን ይሰበስባል። ከገባ በኋላ ወደ ሞተሩ ውስጥ ኮምፕረሰር የሚባሉ ሌሎች አካላት አሉ። ከትልቅ ወደ ትንሽ ያነሱ የሚሄዱ ማለት ነው እዚህ ውስጥ። እነሱ ደግሞ አየርን ግፊት ለመጨመር ፍጥነትንም ግፊትንም ለመጨመር ማለት ነው። ከሱ ቀጥሎ ኮምባስተር የሚባል አካል አለ። ኮምባስተር ስራው አየር ማቃጠል። አየር ከተቃጠለ በኋላ ወደ ተርባይን ይሄዳል። ተርባይን ደግሞ ፋኑን ለማሽከርከር በሻፍት አማካኝነት ተያይዟል። ተርባይኑ ሲሽከረከር ፋኑ ይሽከረከራል። ከዛ ቀጥሎ የሞቀው አየር በኖዝል አማካኝነት ወደ ውጭ ይወጣል። ሲወጣ ሪአክሽን ፎርስ ያልኩት ወደ ኋላ ነው የሚወጣው አውሮፕላን መሄድ የሚፈልገው ደግሞ ወደፊት ነው ስለዚህ ወደ ኋላ ያወጣበት ምክንያት ኒውተን ሶስተኛ ህግ ፎር ኤቭሪ አክሽን ዜር ኢዝ ኦልዌይስ ሪአክሽን የሚል ህግ አለ ከወጣ በኋላ የሞቀው አየር ከወጣ በኋላ ከቀዝቀዘው እዚህ ጋር ረጋ ብሎ ከቆየው አየር ጋር ሲጋጭ መልሶ ይገፋዋል አውሮፕላኑ ወደዚህ ወደፊት ይገፋዋል ማለት ነው እዚህ አካባቢ ደግሞ ከፍተኛ ግፊት አለ ስለዚህ አውሮፕላኑ ወደፊት ይሄዳል ይሄንን ትረስት እንላለን ሁለተኛው ሊፍት ነው ሊፍት ማለት በሁለቱ ክንፎች አማካኝነት የሚፈጠር ከጎን ሲታይ ያልኩት ይሄንን እንደዚህ ለማለት ነው ከላይ ሲታይም ከፊት ሲታይም ላለማለት ከጎን ሲታይ ግማሽ ክብ አይነት ቅርጽ ነው ያለው ከዚህ ይመጣና ወደ ታች ይሄዳል ፍላፕ የሚባል ዝቅ ቢልም ቅርጹ እንደዚህ በትረስት አማካኝነት ከሄደ በኋላ አየሩ ወደሱ ነው የሚመጣው ከመጣ በኋላ እዚህ ጋር ይሰነጠቃል በታች በኩል ወደዚህ ይሄዳል ወደ ታች ይሄዳል ወደ ታች ከሄደ በኋላ ሪአክሽን ፎርስ ይመጣል ወደ ላይ ያነሳል ማለት
አውሮፕላን እንዳለ ወደ ላይ ነሳ። ይሄ ሊፍት ይባላል። ሶስተኛው ደግሞ ድራግ ነው። ድራግ ማለት አውሮፕላን ወደፊት ሲሄድ ቢቆም አየርም ምንም አይነካው። ቢሄድ አየር ይመታዋል። ከአየር ለመሰንጠቅ እንደሄደ ማለት እዚህ ጋር ሞተሩ ላይም ክንፉ ላይም እዚህ ጋር ደሩ ኤሌቬተሩ ብዙ ላይ ይመታዋል። ሲመታው እንደ አየር ዴንሲቲ አየሩ ለመሰንጠቅ እንደ ጦርነት አይነት እየሄደ እሱም ወደ ኋላ እየሄደ እየተገፋፉ ነው የሚሄዱት ነው። ይሄ ወደ ኋላ የሚሰደው ኃይል ደግሞ ድራግ እንለዋለን። ግን ወደ ኋላ ይሄድም ወደ ኋላ እንዲሄድ ያደርጋል ነው። ሌላኛው ደግሞ ክብደት ነው። ሁላችንም ክብደት አለ የመሬት ስበት ስለሆነ ማለት ነው። ስለዚህ አውሮፕላን ወደ ላይ ለመነሳት ይፈልግ ወደ ታች የሚስበው ኃይል ክብደት። አንድ አውሮፕላን ለመነሳት ይፈልግ የሚነሳው መጀመሪያ ትረስትን ይጠቀማል ወደፊት ይሄዳል። ከዛም በኋላ የሚነሳው ቀጥታ ወደ ላይ አይደለም እንደዚህ እንዲጣም ወደ ላይ ያርጓል ፓይለቱ። ምክንያቱም በቀላል ወደ ላይ ለማስነሳት ማለት እንዴት ነው የሚሆነው ካል ሊፍትም አይደለም ሊፍት ወደ ላይ ከሶስቱ እንቅስቃሴዎች መካከል አንዱን ይጠቀማል። ሶስት እንቅስቃሴዎች አሉ። እነሱ ፒች ሮል እና ያው ናቸው። አንደኛው ፒች ነው። ፒች ማለት በኤሌቬተሮቹ አማካኝነት የሚፈጠር እንቅስቃሴ ነው። እሱም ኤሌቬተሮቹ ወደ ላይ እና ወደ ታች መታጠፍ ይችላሉ። ወደ ላይ ታጠፈን አየሩ ይመጣል በዚህ ጋር ይሰነጠቃል። ከዛ ይመጣና ወደ ላይ ነው የሚሄደው። አየር ወደ ላይ ሄደ ማለት ደግሞ እዚህ ጋር ሪአክሽን ተፈጠረ ማለት ነው። ስለዚህ ወደ ታች ይገፋ ከመሃል ደግሞ እንደዚህ ይሆንና ባይዘው ደግሞ ይሄ ጎማው ራሱ ወደ መሃል የመጣበት ምክንያት እንደ ሌቨር እንደዚህ እንዲሆን ዝቅ ይደረጋል። አፍንጫው ወደ ላይ ያያል ማለት ነው። ስለዚህ ወደ ላይ በተቃራኒም ደግሞ ዝቅ ካለ አፍንጫው ወደ ታች እንዲሄድ ይደረጋል ማለት ነው። ጭራው ከፍ ብሎ ይሄኛው ፒች እንለዋለን። ሁለተኛው ደግሞ ሮል ነው። ሮል ማለት አውሮፕላን ወደ ቀኝ ወይም ወደ ግራ የመዛፈፍ አይነት ነገር ነው። ወደ አንድ አቅጣጫ የማዳላት ነው። እሱ የሚፈጠረው በኤለሮኖች አማካኝነት ነው። ጫፍና ጫፍ ሲታጠፉ የምናያቸው ኤለሮኖች ይባላሉ። እነሱ በተቃራኒ አቅጣጫ ነው ሁልጊዜ መታጠፍ የሚችሉት። አንደኛው ወደ ላይ የታጠፈ ማለት ሌላኛው ወደ ታች ነው። ስለዚህ ይሄኛው ወደ ላይ ቢታጠፍ አየር መጣ ወደ ላይ ይሄዳል። ከዛ ሪአክሽን ፎርስ ተፈጥሮ ወደ ታች ያደርገዋል ማለት ነው። በዚህም ወደ ታች ሄደ እንደዚህ ይሆናል ማለት ነው። ከዛም ታጠፍ ይችላል። በተቃራኒም እንደዚህ እንደዚህ ማለት ይችላል ማለት ነው። ይሄንን ሮል እንለዋለን። ሌላኛው ደግሞ ያው ነው። ያው ማለት ችኛ የቀረችው አማካኝነት ነው። ራዳር ነው የምትባለው። እሷ ወደ ቀኝ ወይም ወደ ግራ መታጠፍ ትችላለች እንደዚህ። እና ወደዚህ ብትታጠፍ አየር ይመጣል ወደዚህ ይታጠፋል። ምክንያቱም ራዳሩ ወደዚህ ስለታጠፈ ማለት አየር ይሄዳል። ከዛ በሪአክሽን ፎርስ ተፈጥሮ ወደዚህ ይገፋል። ስለዚህ አፍንጫው ወደዚህ እና አንድ ፓይለት ለመታጠፍ ከፈለገ ወደ ቀኝ ሮልን እና ያውን አብሮ ነው የሚጠቀመው። አብሮ ይሄኛው ወደዚህ እንዲቃን ያደርጋል፣ ያውንም እንደዚህ ይጠቀማል ይታጠፋል ማለት ነው። እና እነዚህ አራት ኃይሎች እና ሶስት እንቅስቃሴዎች ነበር። እና መሰል ጉዳዮችን በመጽሐፉ የምታገኙት ይሆናል። የበለጠ መረጃ ከመጽሐፉ ማግኘት ትችላላችሁ። ይሄንን መጽሐፍ የመጽሐፌ ዋና ዓላማ የአሁኑ ልጆች ወደፊት በኢትዮጵያ መሰረት ናቸው፣ ከነሱ መስራት አለብንና እያንዳንዱ ልጅ ተሰጥኦን እንዲያውቅና በዛም መስራት እንዳለበት ለማስተማር ነው። አሁን እኔ ተሰጥኦዬን አውቄያለሁ ስለ አውሮፕላን። በሱም ተሰጥኦ በደንብ ሰርቼ በእርግጥ የቤተሰብ እርዳታም አለበት፣ እሱም ያስፈልጋል። በጣም ከፈጣሪም እርዳታ ያስፈልጋል። ግን ዋናው በራስ ተማምኖ አሁን እኔ ስለ አውሮፕላን ነው ማጠነው አልኩ። ያንንም ለማስፋፋት ፈልጌ መጽሐፍ ጻፍ። ሌላውም ልጅ ትልቅ ነው ትንሽ ነው ሳይል ተሰጥኦን በቃ እኔ የተሰራውበት ነው ያንም ይመስጠኝ ብሎ ሂዶ በዛ መስራት እንዳለበት ለማስተማር ነው የመጽሐፉ ዋና ዓላማ። የመጽሐፉ መጽሐፍ ዋና ሀሳብ መጣምለው ከቤተሰቦች ከወላጆች እኔ ስለ አውሮፕላን ብዙ ጊዜ ሳጠና የምናገረው ሰው ስለሌለኝ በተለይም በኮሮና ወቅት የምናገረው በቃ ለወላጆቼ ነው፣ በተለይም ለእህቴ ማለት ነው። ለምን አጽፈውም ይሉኛል። እዛ የምናገረውን የማስበው እንዳለ በምዕራፍ ከፋፍዬ ጻፍኩት። በትንሽም ወረቀት ሄደ፣ ከዛም በኋላ በደብተር፣ ከዛም በኋላ በአጀንዳ ጻፍኩ። ከዛም በኋላ ቼክ ማድረግ ጀመረ አባቴ ማለት ነው። እዛ እንደ መጽሐፍ ሆኖ ሲታየን እኔ ራሴ ታይፕ አደረኩት።
ዘጻፍኩትና በብዙ ሰዎች ታየ ተገመገመ ከዛ መጻፊውን ተባለ። እኔ መነሻዬ ነው ብዬ የማስበው ገና ከህፃንነቴ ጀምሮ አውሮፕላን ሲያልፍ ማየት ነው። እንዲፈጠጥልበታለሁ እስከሚያልፍ ድረስ ማለት እስከማላይ ድረስ። ከዛ ቀጥሎ ደግሞ ቤተ ካካ መጫወቻ ላይ ሆነ ቀጥ አረጋለሁ ከጎን ደግሞ ሌላ ሰካበታለሁ እና እንደ አውሮፕላን የሚመስል ነገር ነው ከህፃንነቴ መስራት የምፈልገው ማለት ነው። ከዛ በኋላ ያደኩኝ ስመጣ ደግሞ ማህበራዊ ሚዲያና ዩቲዩብ ነጉግልና እነሱ ጋር ሰዎች ፓይለት እና ምን ካፕቴን ከነሱ መረዳት ጀመርኩ ስለ አውሮፕላን እንዴት እንደሚበር ማለት። ከዛ እየተማርኩኝ ነው ለወላጆች የምነግረው። ብዙ ሰውም ያገኘኝ ይመጣ ከትምህርት ቤትም ፊዚክስ አስተማሪዎች የሚያውቁት ነገር ይነግሩኛል። ስለ አውሮፕላን ባይሆን ከአውሮፕላን ጋር ተያያዥ ነገሮች ስለሱ ያስተምሩኛል። አስተማሪዎችም በጣም ረድተውኛል። ቤተሰቦችም በጣም ረድተውኛል በዚህ በማበረታታት። ይሄ ነው መነሻዬ ብዬ የማስበው። እና ሌሎች ደግሞ ልጆች መነሻቸውን አያገኙም ብዬ የማስበው ተሰጦ በጣም የሚያስለፋ ነገር ነው ይመስላችሁ። ግን ተሰጦ ማለት መክሊት ማለት የህይወት መስመር ማለት ነው። ከዛ ወጥቶ የትም ስራ ሊሄድ ይችላል። ትምህርት ላይ ብቻ ፎከስ አድርጎ በሱ ብቻ ይሄዳለው ማለት ብዙም ተገቢ አይመስለኝም። መክሊትን ካወቁ በዛ ብዙ ሰው ይቀበላል። ያንን እንደመነሻ ሁሉም ሰው እንደመነሻ ማድረግ አለበት መፈለግ አለበት የራሱ መክሊቴ ምንድነው ብሎ ራሱ መጠየቅ አለበትና የኔንም መነሻ ያገኘው ሳላስቦ ነው ይወሰኝ ወደ አውሮፕላን ሰው ይከተተ። እኔ ብዙም ችግር ገጥሞኛል ማለት እንትን ይለኝ ማለት አብዛኛው ሰው በተቀባይነት ነው። ለትልቅ ሰውም ቢሆን ይሄ መጽሐፍ ይሆናል ብዬ ለካፕቴንም ለሌላ መጽሐፍ ጻፊ ሰጥቼ ነበር። ለሱ ስነግረው በጣም አሪፍ ነው ያለ። ከመጀመሪያው ስናገር ስጽፈው በቃ የሚመጣልኝን ሐሳብ ድሮ የተማርኩትን እንዳለ በራሴም የፈጠርኩት ሆነ ለማረጋጋት ጽፋለሁ። ከዛ እየጻፈኝ ይሄድ እንዳለ ለጓደኞቼ መናገራለሁ። እኔኮ መጽሐፍ ላሳተም ነው ቶሎ ብላ አስመርቅ ቶሎ ብላ አሳተም ነው እነሱማ። ከዛም በኋላ ደግሞ በ ታይፕ አርጌ ሲጨርስ ደግሞ አባቴ ወደ ትልልቅ ሰዎች ወስዶኛል። አንዱ አውሮፕላን ዲት ይበራል የሚል መጽሐፍ ጻፊ አብርሃም ደበሌ ወደ እሱ ወስዶኝ ነበረ። እሱም መጽሐፉን አይቶታል አሪፍ ይሆናል ብሏል። አንዳንድ ማስተካከያዎችንም ጨምሬበታል። እሱ ስፔሻላይዝ ያደረገው በሞተር ነው ለአውሮፕላን ሞተር ነው የሚያጠነው እና በእሱም እኔ የተሳሳትኩበት ነገር አንዳንድ ስላለ እሱን እንዲያስተካክል አደረገ። ሌሎችም ነበሩ እና ኤልያስ አብራር ካፕቴን አበባው ደመቀ የሚባሉ ሰው ብዙ ሰዎች አሉ። እና እነሱን አገናኝቶኝ ግን ሁሉም ፖዚቲቭ ነው ወደፊት ነው ይመጣል ብዬ የማስበው ኔጋቲቭ። አሁን ዘመዶች ብቻ ስለሆኑ ከዘመድ ደግሞ ብዙም መጥፎ አታገኝ። ከዛ ነው እኔ ሲጀመርም ሀሳቤ ከጸነ ሲጀምሮ የምለው ስለ ፊዚክስ የሚያጠና ነበር ፊዚሲስት ማለት ነው። እና በሶስቱም ስፔሻላይዝ አድርጌ ስለ አውሮፕላን ይሄ መጽሐፍ የጻፍኩበት ሌላኛው ዓላማም ደግሞ ራሴን ስለ አውሮፕላን እንዳረሰው እንደማድረግ ነው። የበለጠ ስለ አውሮፕላን እውቀት እንዳገኝ ምናምን ሰዎችን ብዙ ሰው እንደማገኝም ሁላ አሁን በዚህ መጽሐፍ ምክንያት ስለ ሞተር ብዙ አውቄያለሁ። እንደዛ የእውቀት መሰብሰቢያም እንደሆነ ነው። ዋናው ዓላማዬ ሳድግ መሆን የምፈልገው ስለ አውሮፕላን የሚያጠና ፊዚሲስት መሆን ነው። ይሄንን ነው አላማዬ። ታድግም እንደፈቀደልኝ ሊሄድ ሳይሆን አንድ ቦታ ላይ ለመሄድ እሱን ለማሳካት የምጠሱ። ይሄ መጽሐፍ በዋናነት ተደራሽ እንዲሆን የምፈልገው የማህበረሰብ አካል በእኔ የእድሜ ክልል ላሉ ሰዎች ነው፣ ማለትም ልጆች ማለት ነው። ለልጆች የበለጠ መነሳሻ እንዲሆን እነሱ የሚፈልጉትን ነገር አውቀው ትልቅ ደረጃ ላይ እንደሚደርሱ በማሰብ ማለት ነው። እና ለልጆች ነው ይህን መጽሐፍ በዋናነት የተጻፈው። ያው ለትልልቆችም ሊሆን ይችላል። አንድ መጽሐፍ ጽፎ ለመጨረስ የሚያስፈልገው ብዬ የማስበው መጀመሪያ የራሴ ውስጥ ፍላጎት ነው። አሁን ብዙም ጊዜ ወላጆች ናቸው ልጆችን ተሰጥኦ ነው ብሎ የግድ የሚያስገድዱት ማለት ነው። እና እንደዚህ ሳይሆን ከራሱ እንደሆነ ማረጋገጥ አለበት። ለምሳሌ መክሊቱ የጤና ሆኖ ስነፈለግ ሊፈልግ ይችላል። እና በስነፈለግ ነው እምብዮ አልፈልግም ማለት የለበትም። በጤና ነው
ያንን ተቀብሎ በዛ መስራት አለበት። እንደኛው ይሄ የራስ መቀበል አለበት የወላጆቹ ሳይሆን ማለት ነው፣ ወይም በግድ ሳይሆን። ሁለተኛው ደግሞ መጻፍ ብቻ አይደለም ወቀት ለማስተራረፍ የሚያስፈልገው መጻፍ ብቻ ነው ይላል። አሁን ትልልቅ ልጆች አሉ፣ በአይምሮቸው ትልልቅ የሆኑ ልጆች እንደ ሮቤል፣ ዲሜትሮስ እና ሙሳ አሉ። እነሱ መጻፍ ለመጻፍ ቢሞክሩም ግን በመጻፍ አይደለም የታወቁት፣ በእውቀታቸው ነው። እና እውቀት አለኝ ብሎ ካሰበ ያንን ካስፋፋ የሚቀበለው ሰው አያጣም። ስለዚህ መጻፍ ብቻ አይደለም ግን መጻፍ ከፈለገ ማሰብ ያለበት ነገሮች አሉ። አንደኛ መጻፍ በተለይ ለህፃናት በጣም ደባሪ ነው። እኔ ስለማውቀው ማለት ነው፣ እኔ በትልቅ ግፊት ስለጻፍኩኝ በጣም ደብሮኝ ነበር። እንደ ህፃነትም ደግሞ መቦረቅ ስፈልግ ማታ ማታ ቁጭ ብሎ መጻፍ በጣም ነበር የሚደብረኝ። በጣም ከፈለጉት ይህንን ማወቅ አለባቸው፣ መጻፍ እንደሚደብር ማለት ነው። እኔ ስጀምረው በጣም ደስ ብሎኝ ስለጀመረ ነው። እጽፋለሁ ምናምን ብዬ ስጀምር ከዛ ትንሽ እየቆየ ይደብረኛል። ግን አንድ ጊዜ ከጀመሩ ማቋረጥ ስለማይቻል ማለት ነው፣ ቤተሰብም ስለሚገፋፋ ያንን እንዲያውቁ ፈልጋለሁ። በመጀመሪያ እኔ መጽሐፌን ስጽፍ አባቴ ሲለኝ የነበረው ሲደብረኝ፣ አንዳንዴ ሲደብረኝ መጨረሻ ሲወጣ በጣም ደስ እንደሚለኝ ነበር የሚነግረኝ። እኔ ግን ብዙም አላመንኩበትም፣ ዝም ብዬ መጽሐፍ ነው ውጤቱን አላሰብኩበትም። መጀመሪያ ከታትሞ የአንድ መጽሐፍ እጄ ላይ ከደረሰ በኋላ በጣም ነው ደስ ያለኝ። እንደዚህ ማድረግ አላሰብኩትም ነበር፣ በጣም ነው ደስታ የተሰማኝ። ከዛም በኋላ ሲመረቅም የበለጠ ደስታ እየተሰማኝ ነው እና በራሴም ኮርቻለሁ። ያለፍኩበትን የመጻፍ ስሜት ምናምን ረስቻለሁ እና አሁን በጣም ትልቅ ደስታ ላይ ነው ያለሁት። እኔ ለልጆች እንዲደርስ ፈልጋል፣ ትምህርት ቤት ላይብራሪም በጣም እንዲደርስ ፈልጋል። ግን ቅድም እንዳልኩትም እኔ ይሄ የመለማመጅ እንዲሆን የምፈልገው እውቀቴን የማስፋፋበት ነው እና ይመለከታቸዋል የምለው የአውሮፕላን እንትኖች ባለሙያዎች እነሱ ጋር ደርሶ እነሱ ደግሞ ምክር ሲሰጡኝ ቁጥር ሁለትም ጽፏል ወይም አሁን እንዳሰብኩት ሌላ መጽሐፍ ለመጻፍ ማለት ነው። ዘ ፈንዳመንታልስ ኦፍ ኤርፕሌን ዲዛይን የሚል አዲስ መጽሐፍ ጀምሬያለሁ። እሱም በቀጣይ ዓመትም ለመጨረስ አቅንቻል እና ይጠቅሙኛል ብዬ የማስባቸውን ሰዎች ይሰጣል። ሌላው ግን እውቀት ወስድበት ያለው ካለ ይገዛል ማለት ነው። ይህንን መጽሐፍ አንድ ሰው ሲቀበል ወይም ሲገዛ ይጠቀማል ብዬ የማስበው አንድ አስተማሪ አለ አንብቦ የጨረሰው እና እሱ ምንድን ያለው ለተማሪዎች ሲናገር ስለ ፕሬዠርም ሊሆን ይችላል ስለ ዴንሲቲም የኒውተን ህግጋትም ስላሉበት ብዙ ስለ ፊዚክስ ይረዳል። ስለዚህ ስለ ፊዚክስ ለመረዳት አንዱ ጠቀሜታ ይሆናል ማለት። ሌላው ደግሞ እንደኔ ተሰጥኦ ስለ አውሮፕላን ከሆነ ስለ አውሮፕላን ጀማሪ ከሆነ የበለጠ እውቀቱን ለማስፋፋት ይጠቅመዋል ብዬ አስባለሁ። ይህን መጽሐፍ ተጓዳኝ ተሰጥኦዎች የምላቸው አንደኛው ቋንቋ ነው። ቋንቋ ላይ አማርኛ እችላለሁ አሁን እንደምናገረው፣ እንግሊዘኛም እንደዛው፣ አረብኛ ደግሞ ከቴሌቪዥን ከህፃነት ጀምሮ አይ ነበር። በቴሌቪዥን መናገርና መስማት ብቻ ነው። እዛ በኮሮና ወቅት ደግሞ እኔና እህቴ ዳውንሎድ አረግን ቃላት፣ ከዛ በኋላ መማር ማለት ነው። ከዛ በኋላ መናገርም መጻፍም አራቱን መደቦች እንችላለን ማለት ነው። የአውሮፕላን የበረራ ምስጢሮች የሚለውን መጽሐፍ በትንሹ አብራርቻለሁ። ወደፊት ደግሞ መስራት የምንፈልገው የኔ ራዕይ በሚል ርዕስ የሚያስቀመጥኩት እንደ ኢትዮጵያውያን አቆጣጠር 2024 ላይ የራሴ የሆነች በራሴ ዲዛይን የሆነች እንደ መኪና አይነት አውሮፕላን መስራት ነው። ሁሉም ሰው ሊጠቀምባት የሚችል መኪና አይነት መስራት የምንፈልገው ማለት ነው። የኔ ራዕይ ላይ ያስቀመጥኩት ይህንን ሳቅድ እንደ ቮልክስዋገን የቮልክስዋገን ታሪክ አስቤበት ነው እና የቮልክስዋገን ቋቋሚ ያሰበው ጀርመን ውስጥ ትልልቅ መኪናዎች ስለነበሩ ሁሉም ሰው ሊጠቀምባት የሚችል መኪና ብሎ እንዳሰበው እኔም ደግሞ ሁሉም ሰው ሊጠቀምባት የሚችል አውሮፕላን ብዬ ነው የማስበው ማለት ነው። ስለዚህ ሁሉም ሰው ሊኖረው የሚችል አውሮፕላን መስራት ነው የኔ ዓላማ። በ9
ለዚህ ስራ ላይ ረድቶኛል ብዬ ማመስገን እንፈልጋለሁ። አንደኛ ቤተሰቦቼ ነው። እናቴም አባቴም እህቴም ማመስገን እንፈልጋለሁ። ያው አባቴ ብዙም ከኔ ጋር ባይሆንም በፖለቲካ ምክንያት ባሁን መጻፍ ሀሳቡ እና ግፊቱም ከሱ ስለሆነ በጣም አመሰግናለሁ። እሱን እናቴንም ከህፃነቴ ጀምሮ በጣም ተንከባክባኛለች። በትምህርቴም አንደኛ እንደወጣ አርጋኛለች። በጣም ትኩረት ሰጣ ስላሳደገችኝ እሷንም አመሰግናለሁ። እህቴንም ደግሞ እሷም ረርታ ይህን መጽሐፍም በመጽሐፍ አግዛኛለች እና ለእሷም ትልቅ ምስጋና ማቅረብ እፈልጋለሁ። ሌላው ደግሞ ለጓደኞቼ፣ ለትምህርት ቤት ጓደኞቼ፣ ለአስተማሪዎቼ፣ በተለይ ለፊዚክስ አስተማሪ እና ይህን መጽሐፍ ለገመገሙልኝ ሰዎች፣ ካፕቴኖች፣ ቴክኒሽያኖች ምስጋና ማቅረብ ፈልጋለሁ። በየም ማስበው ነገር አሁን ሁሉም ልጅ የሚያስበው ከወላጅም ሊሆን ይችላል እንደ መጽሐፍ ታዋቂ የሚያርግ ነገር አድርገው ነው የሚያስቡትና እንደሱም ሳይሆን መጀመሪያ መክሊቱ ከተገኘ በኋላ ወዴት እንደሚሄድ ወላጅም ሊያመቻች ይችላል። ካልሆነም ደግሞ ቀደም እንዳልኩት የሚነጋገር ሰው አይጠፋም። ያሁን ልጅ ብዙም አይመረውን ያላሰፋበት ምክንያት በብዙ ነገሮች ውስጥ ይጠመዳልና ቴሌቪዥንም ሊሆን ይችላል፣ ጌም ላይም ሊሆን ይችላል። እሱ ላይ ሲተመድ ወደ ሌላ ስራ እንዳይሄድ ያደርጓል እና እሱን ቀነስ በማድረግ እና ትርፍ ጊዜን ቢያንስ ካላስፈላጊ ከጊዜ ውጭ ከማባከን በፕሮግራም አስቀምጠው ትንሽ ደቂቃም ብትሆን በየቀኑ ትንሽ ደቂቃም ብትሆን የምታመጣው ትልቅ ዋጋ ስላላት ተሰጥቶ ለመፈለግ ያደርጓል። ተሰጥቶ ከፈለጉ በኋላም ደግሞ ያንን ተሰጥቶ እንዳይጠፋ መጻፍም ይሆነ የትም ተሰጥቶ ይረሳል። እኔም አጋጥሚ ስለሚያቅ ማለት ነው አንድ ጊዜ ኤሌቬተርን ረስቼ ስሙን የረሳሁበት ቀን አለና አሁን መጻፍን ቼክ ማድረግ። ስለዚህ በትርፍ ጊዜያቸው ከትምህርትም በተጓዳኝ በትርፍ ጊዜም ከጥናት በተጨማሪ ከጨዋታ በተጨማሪ ለተሰጥቶ መፈለጊያ እና ማዳበሪያ ቢሆን ተመልካቾቻችን በመናለሽ አዲስ ፕሮግራም ላይ ያገናኘን ሐሳብ ይሄንን ይመስል ነበር። እስካሁን ድረስ ስለአዳመጣችሁኝ በጣም ማመስገን እፈልጋለሁ እና በቀጣይም በሌላ ሐሳብ እስከምንገናኝ ድረስ ቸር ሰንብቱ።